what's happened. I think that those that show that for attention. ሁላችንም ያንድ ጭጣቶች ነን። በየምክንያቱ በየአቅጣጫው ተዘርግተናል። ህይወት ገረመ። እዚህ ሀገር ያለ አበሻ በብዙ ነገር ቢለያይም በአንድ ነገር ግን ይመሳሰላል። How do you see heaven on earth? Andrea Hope. ኢትዮጵያን በመናፈቅ ነው። ነገር ፈልገሽ መጣና ካሉ ነገር ነገር ነው የምፈልገው። እኔ ባንተ ሁሉ ጊዜ እንደዚህ ሊዛ ባይዱና ቢኒያም ወንድ ነው። መኮንን ላከ ራስ ወዳ ስለሆንኩ ነው ከከበበሽ ሞት ደረቴን ሰጥቼ ከጎንሽ ቆምኩት ንገሪኝ ቴዎድሮስ ስዩም ሊዲያ ፋሲ am I the devil because I'm black ዚባላ የት ነበርሽ ነው የልትልጭን አንባባ I had no life without you ኢሚሊያኖ ሆሜን እና ምን ማለት ነው በቃ አልቻልኩማ አልቻልኩ እንዴ እኔ ያል ተደፋፍረናል መሐመድ አሊ ተስፋዬ ጫላ ካናዳና በአሜሪካ የተለያዩ ከተሞች ከመታየቱ በፊት ጁላይ 28 በኤድመንተን ለመጨረሻ ጊዜ ይታያል። ማፍከሻ 8627 ሩ ማሪ አኒ ጋቡሪ ወይንም 91 ስትሬት በላሲቲ ፍራንኮፎን ቲያትር እንዳመን